ተመልካቾቻችን ወደ አለላ ሚዲያ እንኳን ደህና መጣችሁ አብራችሁን ስለምትሆኑ ስለምትመለከቱን ቤተሰብ ስለሆናችሁ በጣም እናመሰግናለን። እኔ ሃና ማርያም ነኝ። ለዛሬ ከኔ ህይወት ተማሩ ከኔ ስህተት ተማሩ በሚል በፊት የነበርኩበትና አሁን ወዳለሁበት በጣም ወደምወደው አስተሳሰብ ያመጣኝን ጉዳይ ላጫውታችሁ ወድጄ ነው የመጣሁት። እንግዲህ እንደምታውቁት ባለላ ሚዲያ አለላ ሾውን ብቻ ነበር የምትመለከቱት። ዛሬ ደግሞ በተለየ ርዕስ ነው የመጣሁት። ምክንያቱም ይሄንን እንድሰራ ያስገደደኝ በተለይ ለታናናሽ ዶቼ ተጠቀምኳቸው በሚል ወደ ዛሬው ርዕሴ ከመምጣቴ በፊት ውድ ቤተሰቦቼ 46000 ቤተሰቦችን አፍርተናል። ነገር ግን 100000 ብንሆን ደስ ይለኛል፣ ከዛም በላይም ብንሆን ደስ ይለኛል። በቅርቡ ልደቴ ነው፣ ጥር 21 ልደቴ ነው። ኮዲፉ እንኳን ተወለድሽ ማለት ይቻላል። የልደቴን ቀን ምክንያት በማድረግ ቢያንስ 50000 እንኳን እንድንሞላ ለጓደኞቻችሁ ለቤተሰቦቻችሁ ሼር በማድረግ ለኔ ያላችሁን ፍቅር ወይም ደግሞ እንደ ልደት ስጦታም ልታደርጉ ትችላላችሁ። ወደ ዛሬው ርዕስ ልምጣ። ከኔ ስህተት ተማሩ። ቀደም ብዬ እንደነገርኳችሁ በተለይ ይህንን ቪዲዮ የምሰራው ለታናናሽ እህቶቼ ነው። ምክንያቱም የሆነ እድሜ ያለን የወጣትነትን እድሜ ስንጀምር ፋየር ስቴጅ ላይ እኛ ሁሉን እንደምናቅ ስላነበብን ብቻ ሙሉ የሆነን የሚመስለን ስለተማረን ብቻ በቃ እውቀትን የጨረሰን ስኬታማ የሆነ የሚመስለን እድሜ አለ። ለምሳሌ እኔ ከዩኒቨርሲቲ ትምህርቴን ልክ ሳጠናቀቅ ሩጫዬን የጨረስኩ ህይወትን የጨረስኩ በቃ ትምህርትን የጨረስኩ ስኬትን ያጠናቀቅኩ በህይወቴ ማድረግ የሚገባኝን ነገር አድርጌ የጨረስኩ ነበር የመሰለኝ። ነገር ግን ተመርቄ ልክ ስወጣ ለካ ህይወት ወይም ኑሮ የሚጀምረው ያኔ መሆኑ ገባኝ። ለምሳሌ ትምህርትን ስጨርስ እንደውም ትምህርት እንደማይከብድ ከዛ በኋላ ያለው ህይወት እንደሆነ ከባዱም ተምሬያለሁ። ለምሳሌ ትምህርትን ስጨርስ ወደ ሆነ ተራራ ወይም ከፍ ወዳለ ቦታ ነው የወጣሁት። ከፍ ያለው ቦታ ላይ የወጣሁት ህይወትን ጨርሼ ስኬትን ጨርሼ እውቀትን ጨርሼ ሳይሆን የምሻገረውን በጣም ረጅሙን ህይወት ማልፈውን ውጣ ውረድ የሚቀረኝን ህይወት የሚቀረኝን የስኬት ጉዞ የማሳልፋቸውን ህይወቶች የምመለከትበት የሆነ የከፍታ ቦታ ላይ ነው ቁጭ ያልኩት። የቀረኝን ነገር አሻግር የማይበት ቦታ ላይ ነው የሆንኩት እንጂ ሩጫዬን ጨርሻለሁ ማለት አይደለም። እና ልክ በዛ እድሜ ያላችሁ ልጆች፣ በተለይ ደግሞ አሁን ሶሻል ሚዲያ ያለና በጣም ብዙ ነገሮች ስለሚባሉ እናንተ ያላችሁን አስተሳሰብ ሼር የሚያደርግ ሰው ስታገኙ ውሃ ለካ ትክክል ነኝ ወደ ማለት ትሄዳላችሁ። እንደ ታላቅ እህት ለታናናሽ እህቶቼን የሰራሁት የምታውቁትም ደግሞ ለማስታወስ፣ ነገር ግን እኩያዎቼ ወይም ታላቆቼ የሆናችሁ ደግሞ እኔ ድሮ በነበርኩበት የተሳሳተ አስተሳሰብ ውስጥ ያላችሁ ሰዎች ደግሞ ምናልባት ቆም ብላችሁ እንድታዩ ራሳችሁ እንድትጠይቁ ነገሮችን እንድትፈትሹ ያደርጋችኋል። እኔ ተምሬያለሁ፣ ስኬታማ መሆን እፈልጋለሁ፣ በጣም ብዙ ህልም አለኝ ከፈጣሪ ጋር ማሳካት የምፈልገው። ነገር ግን በአንድ ወቅት እንደዚህ የሚል የተሳሳተ አስተሳሰብ ነበረኝ። የሰው ልጅ የተፈጠረው ሰው በሙሉ ለምን ይጋባል? የተፈጠረው ሰው በሙሉ ለመጋባት አይደለም። ሴት የተፈጠረችው ሚስት ብቻ ለመሆን አይደለም። በእርግጥ ሚስት ለመሆን ብቻ አልተፈጠረም። ነገር ግን በቃ ለምን አገባለው? የተፈጠረው ሰው በሙሉ ማግባት የለበትም የሚል አስተሳሰብ ነበረኝ። ወደ እንደዚህ አይነት አስተሳሰብ እንድገባ ያደረገኝ በልጅነቴ ያየኋቸው መጥፎ የተባሉ ገጠመኞች ነበሩ። በልጅነት አእምሮዬ በጣም ብዙ የፈረሱ ቤተሰቦችን አይቻለሁ፣ ብዙ ፍቺን አይቻለሁ። በቤተሰቤ፣ በጓደኞች፣ በአካባቢዬ፣ በዙሪያዬ ባሉ ሰፈሮች። ምክንያቱም ልጅ ስንሆን ከትምህርት ቤትም ከህይወትም እንማራለን። እኔ የተማርኩት ወይም ያየሁት መጥፎ መጥፎውን ነው። ይህንን ቪዲዮ የምትመለከቱ ወላጆች ካላችሁ በተለይ ልጆቻችሁ ምን እንደሚያዩ ትምህርት ቤት ስለሄዱና ቤት ውስጥ ያሉ ነገሮችን ስላሟላችሁ ልጆቹ ተምረዋል ማለት አይደለም። ከአካባቢያቸው፣ ከእናንተ፣ ከቤተሰብ በጣም ብዙ የሚማሩት ነገር አለ። እኔ ለምንድን ነው የማገባው? በቃ ስኬታማ ከሆንኩኝ ከተማርኩኝ ብቻዬን እንደፈለግኩኝ ትራቭል ሳረግ ምናምን ከኖርኩኝ በቂ ነው ወደሚል አስተሳሰብ ውስጥ ያስገባኝ በልጅነት ያየኋቸው መጥፎ ነገሮች ነበሩ።
ደሞ እንዳጋጣሚ ሆኖ ያየኋቸው ፍቾች ወይም ያየኋቸው ያልተሳኩት ዳሮች በጣም የተበደሉበት የተጎዱበት ሴቶች ነበሩ። አሁን ባለኝ እይታዬ በትዳር ውስጥ የተጎዱ ወንዶችን ወይም ወንዶችን ወይም በትዳር ውስጥ የተጎዱ ሴቶችን ወይም እህቶችን አቃለሁ። ያኔ ግን ሳይ የነበረው ነገር ባላንስ ይሆን አይደለም። ስለዚህ ይሄንን ቪዲዮ የምትመለከቱ ቤተሰቦች አጋጣሚ ወላጆች ከሆናችሁ ልጆቻችሁ በልጅነት እድሜያቸው ኤክስፒሪየንስ የሚያረጉትን ነገር መከታተል አለባችሁ። እኔ ለምን አገባለሁ? ለምን እንደዚህ አግብቼ ሰቃያለሁ? ወደሚል አስተሳሰብ ውስጥ ያስገባኝ በልጅነት ያየኋቸው የተዛባ ወይም ጥሩ ያልሆኑ ትዳሮችን ብቻ ስላየሁ ነው። ለምሳሌ መልካም ትዳሮችን ባይ፣ ሴቶቹ እንደተበደሉት ወንዶቹም ሲበደሉ ባይ በሆነ መንገድ ባላንስ ያረግልኝ ነበር። ነገር ግን የማየው ነገር በጠቅላላ ሴቶቹን የሚጨቁን ሴቶቹን የሚበደል እንደ ለምን አገባለሁ የሚያስብሉ ነገሮች ነበር ማስበውና እኔ ህይወትን አንዳንዴ እንደመጽሐፍ አስባታለሁ። ለምሳሌ መጽሐፍ ሳነብ የሆነ ምዕራፉ የሐዘን ይሆናል፣ የሆነ ምዕራፉን ስገልጥ ደግሞ የደስታ ይሆናል። ሁለቱንም ማላገኘው መጽሐፉን ካላነበብኩ ብቻ ነው። ስለዚህ በህይወት ስኖር ሐዘንም ደስታም ውጣውረድም ሐሴትም አይቀርም። ነገር ግን እኛ ስንወለድ እንደዚህ አድርጉ እንዲነው የምትኖሩት ምናምን ተብሎ የሆነ ድርሰት ተጽፎልን እኛ እየተወነን አይደለም የምንኖረው። እኛ በነጻ ፈቃዳችን የፈጣሪን ፍቃድ የፈጣሪን እገዛ ከፊት ያስቀደምን የምንፈልገውን ነገር መኖር የምንችል ድንቅ የሆነ ፍጥረቶች ነን። ስለዚህ እምናያቸው ሀዘኖች ያጋጥሙን ደስታዎችን ባላንስ የማድረግ ጉዳይ ወይም ደግሞ አንዱ ከፍ እንዲልልን እኛ የመጣር ጉዳይ ነው እንጂ በህይወት ውስጥ ወጣውረዱ ሐሴቱ ደስታውም ሀዘኑም አይቀርም ማለት ነው። ስለዚህ ወላጆች ልጆቻቸው ኤክስፒሪየንስ የሚያረጉት ነገር የተዛባ እንዳይሆን አምሯቸው ላይ ልትሰሩ ይገባል ማለት ነው። እኔ ጋብቻን በጣም የተደነኩበት ወደ እንደዚህ አይነት አመለካከት የገባሁት በመንፈሳዊ ህይወቴ ነው። ለምሳሌ አሁንም ማመልከው አምላክ አሁንም መከተለው ሃይማኖት አሁን ያለኝ መንፈሳዊ ህይወት ድሮ ስላልነበርኩበት አይደለም። ነገር ግን በግሬ ስመላለስና በልቤ ስመላለስ በእውቀት ስኖርና በጥበብ ስኖር ተመሳሳይ አይደለም ወይም ደግሞ ሃይማኖት የሚለውን ማወቅና ሃይማኖት የሚለውን በጥበብ ወደ ማድረግ መለማመድ ይለያያል። አሁን ሃይማኖቴ የሚለኝን አውቄ ለመኖር በመለማመድ ሂደት ውስጥ ነው። ይሄንን በጣም ላካፍላችሁ ወደድኩትን የሚገርመውን ነገር ያወቅኩት ከማወቅ ከመለወጥ አልፎ ደንግጬበታለሁ። ነገር ግን በጣም ወደሚገርመው ለውጥ መጥቼ ነው። ለምሳሌ በእኛ ሃይማኖት የሆነ ሰው ምንኩስናን ሲመርጥም ወይም በቅዱስ ጋብቻ ውስጥ ሲኖርም ተመሳሳይ የሆነ ጸጋ ተመሳሳይ የሆነ የጽድቅ መንገድ ነው የሚቀበለው። ለምሳሌ እኔ በመከተለው ሃይማኖት ውስጥ ጋብቻ የሚመሰለው በቤተክርስቲያንና በክርስቶስ ነው። ክርስቶስ እንደ ባል ሚስት ደግሞ በቤተክርስቲያን ተመሰላለች። ቤተክርስቲያን ለክርስቶስ በተገዛችለት ልክ ሚስትም ለባሏ መገዛት አለባት። ወይም ደግሞ ክርስቶስ ለቤተክርስቲያን እንዳደረገላት መስዋዕትነት በወደዳት ልክ ባሎችም ሚስታቸውን መውደድ አለባቸው ማለት ነው። ይሄ ማለት ለምሳሌ ክርስቶስ ቤተክርስቲያንን ለመውደድ ያደረገው ነገር ሆምጣጤ ጠጥቷል፣ ተገርፏል፣ ተተፍቶበታል፣ ተንቋል፣ ተሰቃይቷል፣ ተሰቅሏል፣ ሞቷል። ይሄን ሁሉ መስዋዕትነት ከፍሎላታል በፍቅር ማለት ነው። ፍቅር መስዋዕትነትም አይደለ? ስለዚህ በዚህ ዘመን ያለን ባል ሚስቱን ሲወዳት ልክ ክርስቶስ መስቀሉ እንደተሸከመው እሷንም ከነችግሯ ሊሸከማት በውበቷም ጊዜ በእርጅናዋም ጊዜ በደስታዋም ጊዜ በሐዘኗም ጊዜ በጤናዋም ጊዜ በህመሟም ጊዜ በሁሉም ጊዜ አብሯት ሆኖ ሊወዳት ይገባል ማለት ነው። ሚስትም ደግሞ ቤተክርስቲያን ለክርስቶስ በምትገዛለት ልክ ለባሏ መገዛት አለባት። አንዳንድ የሆኑ ዓለማዊ መድረኮች ላይ ሚስት ለባሏ ትገዛ የሚለውን ይህንን በጣም የተወደደ የመጽሐፍ ቅዱስ ቃል ሚስት ለባሏ ትገዛ ማለት ራሷን ታዋርድ፣ ባሪያ ትሁን የሚሉ በጣም የተሳሳቱ ትርጓሚዎች ይሰጣሉ። ነገር ግን ለምሳሌ ባል ልዑል ከሆነ ልዕልት ከሌለች ልዑል አይሆንም። ባል ንጉስ ከሆነ ንግስት ከሌለች ንጉስ አይሆንም። ስለዚህ ባሏ ንጉስ ሆኖ እሷ ባሪያ የምትሆንበት እሷ ሎሊ የምትሆንበት ምንም ምክንያት የለም። በፍቅር ሎሊ ቢኮንም ምንም ችግር የለውም። ስለዚህ ራሷን ዝቅ የምታደርገው ለፍቅር ሲጀምር
ሲጋብቻ ሲፈጸም አንድ አካል ነን እኮ አንድ ስጋ ነን እኮ ስለዚህ ማን ማን ላይ ነው ባሪያ የሚሆነው ማን ማን ላይ ነው ንጉስ የሚሆነው ማለት ነው ስለዚህ በዛ ልክ ልትገዛለት ይገባል ማለት ነው አሁን ወዳለሁበት በጣም ወደምወደው አስተሳሰብን ሳካፍላችሁ አንዳንድ ሰዎች የጋብቻ አላማ ወይም ደግሞ ጋብቻ የሚመሰረትበት ምክንያት የሚመስላቸው ለምሳሌ ካንድ ብርቱ ሁለት መዳኒቱ በሚል ለመረዳዳት ወይም ደግሞ ዘር ለመተካት አለያም ደግሞ ስሜት ወይም ደግሞ ዝሙት የሚያስቸግራቸው ከሆነ ከዝሙት ለመጠበቅ በሚሉ ይሄ እነዚህ የትዳር ዋና አላማዎች መስሏቸው ወደ ትዳር የሚገቡ ሰዎች አሉ። ነገር ግን እነዚህ አያስፈልጉም ሳይሆን እነዚህ ነገሮች በትዳር ውስጥ ስንገባ ወይም ትዳር ውስጥ ስንኖር የሚሰጡን ገጸ በረከቶች ወይም ደግሞ ተጨማሪ ምርቃቶቻችን ተጨማሪ ገጸ በረከቶቻችን ናቸው እንጂ ወደ ትዳር የምንገባበት ትልቁ ወይም ዋናው አላማ አይደለም። ለምሳሌ እኔ በመንፈሳዊ ህይወት ያወቅኩት በጣም የተገረምኩበት በጣም የተደነቅኩበት አሁን ወዳለኝ አስተሳሰብ ያመጣ ነገር ምንድነው? የሰው ልጅ ሲፈጠር የተፈጠረው ለምስጋና ነው። ስለዚህ ለዘላለም የፈጠረውን አምላክ ያመሰገነ ለመኖር የምንኩስናን ህይወት መምረጥ አለበት አለያም ደግሞ ቅዱስ የሆነ ጋብቻውን መምረጥ አለበት ማለት ነው። እዚህ ቹጣውራድ የሞላባት በጣም አስቸጋሪ የምንላት ዓለም ውስጥ የኖርን ወይ መንኩስና ካልተመረጠ ባህታዊነት ካልተመረጠ አለያም ደግሞ ትዳር ካልተመረጠ ከኃጢአት ርቀን ወደ ቅድስና መንገድ መኖር እንዴት ይቻለናል? ስለዚህ ወደ ጋብቻ የምንገባበት ትልቁ አላማ ወደ ጽድቅ መንገድ ለመሄድ ለመጽደቅ ነው ማለት ነው። ሌሎቹ ተጨማሪ ምክንያቶች ናቸው ማለት ነው። ለምሳሌ እንደዚህ ልታሰቡ ትችላላችሁ ይሄን ቪዲዮ የምትመለከቱ ተመልካቾቻችን ጋብቻ ቅዱስ ነው ብለን ወይም ደግሞ ለመጽደቅ በሚል አላማ ተጋብተን ነገር ግን መጨረሻው በፍቺ ተጠናቆ ግባይ መታሰላማው ወይም ብንበደልስ ወይም ቺት ቢደረግብንስ ብላችሁ ልታሰቡ ትችላላችሁ ነገር ግን ይሄ የሚሆነው እኔ በደረስኩበት ወይም ደግሞ በተማርኩት መንፈሳዊ ህይወት ውስጥ የተማርኩትን ነገር ሳካፍላችሁ ለምሳሌ እህቶች ከሆናችሁ የምትመርጡት ለጋብቻ የምታጩት ወይም ደግሞ ይሄ ነገ አካሌ ወይም የኔ የህይወት ያጋር ይሆናል ብላችሁ የምትመርጡት ሰው ለምሳሌ ልጅ በጣም ስለሚወድ ብቻ ለመውለድ የሚያገባ ከሆነ ተምሮ ስኬታማ ሆኖ በደንብ ስቴብል ሆኖ ፋይናንሻል ስለዚህ ቤቴ ውስጥ የጎደለችው ሴት ናት ትምጣና ቤቴን ትሙላው ታድምቀው በሚል የሚያገባ ከሆነ ይሆኑ ሰዎች ሲያገቡ ስላየ ብቻ የሚያገባ ከሆነ ወይም ደግሞ በቃ ብቻዬን ከመሆን ሰፖርት ታርገኝ ትምጣ ትርዳኝ ብሎ የሚያገባ ከሆነ ወይ ደግሞ በዝሙት ከመፈተን በቃ ባንድ ልወሰን ብሎ የሚያገባ ከሆነ በእነዚህ ጋብቻ ውስጥ ስንሆን በመናገኛቸው ጥቂት ምክንያቶች ብቻ የሚያገባሽ ወይም የሚመርጥሽ ከሆነ እነዚህን ነገሮች ካንቺ በተሻለ በላቀ ሁኔታ ሌላም ቦታ ሊያገኙ ይችላል ማለት ነው። ምክንያቱ ትልቅ አይደለም ወይም ደግሞ ዓለም ላይ ብቻ የሚቀሩ ምክንያቶች ናቸው የተመረጥሽበት ምክንያት። ስለዚህ እነዚህ ነገሮች በላቀ ሁኔታ ካንቺ በተሻለ ያሳየችው ልጅ ሲያይ እጥፍ ሊል ይችላል ወይም ሴቷም ደግሞ እጥፍ ልትል ትችላለች ማለት ነው። ስለዚህ ወደ ትዳር ለመሄድ ስናስብ የምንመርጠውን ሰው ስናገኝ ፈጣሪም እንዲባርከን መጠየቅ ወይም የፈጣሪን ፍቃዱን መጠየቅ እና ደግሞ ለምሳሌ እኔ ማገባው ለመጽደቅ ነው ካልኩኝ እኔ ወደ ህይወት የማስገባውም ሰው የጋብቻ አላማው የገባው ለመጽደቅ ብቻ ብሎ ይሄንን ትልቅ ምክንያት ተቀብሎ ከሆነ ከተጋባን በኋላ በጣም ብዙ ፈተናዎች ችግሮች ቢያጋጥሙን እንኳን በቀላሉ ለፍቺ ልንጋለጥ አንችልም ማለት ነው። ለምሳሌ የትዳር ተምሳሌትም እናደርጋቸው አብርሃም እና ሳራ እኮ ስላልተፈተኑ አይደለም ጸንተው የቆዩት ወይም ምሳሌ የሆኑት ልጅ አልነበራቸውም በልጅ ተፈትነዋል ሀብት አልነበራቸውም የሚበሉት እስኪያጡ ድረስ ተፈትነዋል አብርሃም ተሰዷል ተንከራተዋል ነገር ግን በጽናታቸው ፈጣሪ ቤታቸው እንዲባርክላቸው በመፍቀዳቸው የትዳርን ክብርነትና አላማ በመረዳታቸው ትዳራቸውን ወደ ጽድቅ መንገድ እንዲወስድላቸው በማድረጋቸው ምክንያት ቀደም ሰነግራቸው ትዳር በቤተክርስቲያን የክርስቶስና የቤተክርስቲያን ምሳሌ ነው ብያቸው የለ ስለዚህ ክርስቶስ ለቤተክርስቲያን መስቀሉን እንደተሸከመላት ባልም የሚስቱን መከራ ወይም ሚስቱን መሸከም አለበት ማለት ነው። ስለዚህ ችግሮቻችንን ስንሸከም ምንም አይነት ፈተና ቢመጣም እንኳን እንደ አብርሃምና እንደ ሳራ ቤታችን በበረከት
ይትረፈረፋል ቤታችን በልጅ ይባረካል እንዲሁም ደግሞ ክቡር እንግዳ ቤታችን እናስተናግድና የተከበረ ሰዎች እንሆናለን ማለት ነው። ለምሳሌ ውድ ቤተሰቦቼ አሁን ያለነው ጥር ወቅት ነው። ስለዚህ በጣም ብዙ ተጋቢዎች አሉ፣ ሙሽሮች አሉ። የአብርሃም እና የሳራ ይሁን ጋብቻችሁ ብለን የምንመረቃቸው እንደዛ ብለን የምንመረቃቸው ችግራቸውን ያሳለፉትን ውጣውረድ እናንተ ላይ ይሁን ማለት ሳይሆን አብርሃም እና ሳራ የትዳር ምሳሌ ናቸው፣ የጽናት ምሳሌ ናቸው። ፈተና ችግር ቢያጋጥማቸው እንኳን ተቋቁመው እስከ ፍጻሜያቸው ድረስ በትዳራቸው ጠንክረው ፈጣሪያቸውን ቤታቸው አስገብተው አስባርከው መኖር የቻሉ ናቸውና የእናንተም ትዳር እንደነሱ የጽናት ተምሳሌት የሆነ ቤታችሁ በልጅ የተባረከ በሀብት የተትረፈረፈ ይሁን ተብሎ የአብርሃም እና የሳራ ጋብቻ ይሆንላችሁ ተብሎ ይመረቃል ማለት ነው። በነገራችን ላይ በ2016 በጥር ወር ለምትጋቡ በጠቅላላ ባለላ ሚዲያም ስም የአብርሃም እና የሳራ ጋብቻ እንዲሆንላችሁ መኝላችኋለሁ። ጋብቻን የምንመሰርተው ወይም ደግሞ የጋብቻ አላማ ወይም ደግሞ ወደ ጋብቻ የምንሄድበት ምክንያት ቅዱስ ስለሆነና የጽድቅ መንገድ ስለሆነ ነው ማለት ነው። ለምሳሌ እህቶችም እድሜያችሁ ደርሷል ተብሎ በጣም ግፊት ይደረግባችኋል፣ ወይም ደግሞ እድሜሽ እየሄደ ነው መውለድ ትችያለሽ ተብላ ግፊት ተደርጎባት ወይ አጋጣሚ ፍቅር ጥያቄ ያቀረበላት ወይም በዙሪያዋ ያለ የሆነን ወንድ የምታገባ ከሆነ ወደ ጽድቅ መንገድ የሚወስዳትን ነገር ላታደርግ ትችላለች። ፍጻሜው በፍቺ ሊደመደም ይችላል፣ ወይም ቺት ሊያደርግ ይችላል፣ ወይም ልትበደል ትችላለች ማለት ነው። ስለዚህ ለምሳሌ እኔ የጋብቻ አላማ ልክ እንደኔ የተረዳ ሰው ካልሆነ በስተቀር እድሜ ሄደ ብዬ አላገባም ማለት ነው። ወይም ደግሞ የእድሜ መሄድ አያሳስበኝም። ምክንያቱም የማመልከው አምላክ ወይም የምከተለው ሃይማኖት በእድሜ ወይም በጊዜ የሚገደብ አይደለም። ተአምራትን ለማድረግ ብዙ ተአምራትን ማድረግ ይችላል። ለምሳሌ ሳራ፣ ኤልሳቤጥ በስንት ዓመታቸው እንደወለዱ እናውቃለን። እና ነገር ግን እኔ የሚያሳስበኝ ምንድን ነው? ለማግባት እድሜ ያሳስበኝ ባላገባም፣ ነገር ግን ስኖር በህይወቴ ውስጥ ማድረግ ያሉብኝን ነገሮች ለማድረግ ከእድሜ ጋር ግን እሮጣለሁ። እሱን የማደርግበት ምክንያት ወደ ምድር ስመጣ ይህን ያህል ጊዜ ነው የምትኖሪው ተብዬ አልመጣሁም፣ ወይም ደግሞ እሱን አላውቀውም። የቀረን ጊዜ ምን ያህል እንደሆነ አላውቅም። ይህን ቪዲዮ ለእናንተ ፖስት እስከማደርግላችሁ ድረስ መቆየቴን እንኳን አላውቅም፣ ወይም ምን ያህል እንደቀረኝ አላውቅም። 50 ዓመት ይቅረኝ፣ 5 ሰዓት ይቅረኝ፣ 5 ሰከንድ ይቅረኝ፣ የማውቀው ነገር የለም። ስለዚህ በህይወቴ ውስጥ የተሰጠኝን እድሜ ስለማላቅ ባለችኝ በቀረችኝ እድሜ ውስጥ ወደ አምላክ የሚወስደኝን ወደ ጽድቅ መንገድ የሚወስደኝን መልካም ነገር አድርጎ ከማለፍ አንጻር የተሰጠኝን ጊዜ በአግባቡ መጠቀም ስለሚኖርብኝ ብቻ እድሜን ሳይቀድመኝ እኔ ለመቅደም ሮጣለሁኝ ማለት ነው። ስለዚህ እህቶችም ይህንን ነገር ልታስቡበት ይገባል። አንዳንድ ወንድሞችም ደግሞ በስራም በተለያየ ሁኔታም አግኝቻቸው እንደዚህ የማውራት ሁኔታ ሲፈጠር ምን ይላሉ? ኧረ እኔ ማግባት አልፈልግም፣ ኧረ እኔ መታሰር አልፈልግም፣ እንደፈለግኩኝ በቃ ትራቭል አደርጋለሁ፣ የፈለግኩትን ነገር አደርጋለሁ፣ እንደፈለግኩ እጽናናለሁ፣ ነፃ ሁኜ ይኖራለሁ። የሆነ ሰዓት ከፈለግኩኝ ከደበረኝ በቃ ዋናው ስቴብል መሆኔ ነው፣ ሀብታም ሲሆን የሆነችዋን በቃ አገባለሁ የሚሉ ወንድሞች አሉ። ይሄ እኔ በፊት የነበርኩበት የተዛባው አስተሳሰብ ላይ እንዳሉ ስለማስብ በጣም ያሳዝኖኛል። እና ወንድሞችም ይሄንን ልታስቡበት ይገባል ማለት ነው። ስለዚህ ውድ ቤተሰቦቼ ይህንን ቪዲዮ እንድሰራ ያስገደደኝ አሁን ላይ ሁሉም ሰው ሶሻል ሚዲያ ያለው በቀላሉ ቪዲዮዎችን ቀርጾ ፖስት ማድረግ ይችላል። እኔ በፊት የነበርኩበት የተጣመመ የተዛባ ልክ ያልሆነ አስተሳሰብ አሁን ባለኝ በጣም ወደምወደው በመንፈሳዊ ሕይወቴ ምክንያት ወደ ተስተካከልኩበት ሀሳብ መጥቻለሁ። ይህንን ነገር ሼር ለማድረግ የወደድኩበት ወይም ደግሞ የመጣሁበት ምክንያት በተለይ ደግሞ ታናናሾቼ ሁሉም ሰው ሶሻል ሚዲያ ላይ ሀሳቡን ሼር ስላረገ ለእነሱ የማይመጥኑ ነገሮችን እየሰሙ አሀ ይሄ ነገር ልክ ነው እያሉ በዛው በተጣመመው አስተሳሰብ እንዳይቀጥሉበት አንድም ሰው ቢሆን እነሱን ከዚህ ነገር ከታደግኩ ብዬ ነው። ምክንያቱም አሁን ላይ እኛ ለማግባት አልተፈጠርንም። ሴት ሚስት ብቻ አይደለችም፣ ወይም ደግሞ ማህፀን የግዴታ ልጅ መያዝ የለበትም የሚሉ አስተሳሰቦች በብዛት እየተሰራጩ ነው። በእርግጥ ማስመር ያላባችሁ ወንድም ለማግባት ብቻ አልተፈጠረም፣ ሴትም ለማግባት ብቻ አልተፈጠረችም። የሰው ልጅ ሲፈጠር ነፃ ፈቃድና መክሊት ተሰጥቶታል። ለምሳሌ
ككاميرا جربا ያለው ወንድሜ ሲኒማቶግራፈር የሞሆን መክሊት ተሰጥቷል እኔም እንደዛው ጋዜጠኛ የሞሆን መክሊት ተሰጥቶኛል እናንተም የተለያየ መክሊት ተሰጥቷችኋል በመክሊታችን ከራሳችን አልፎ ለሌሎቻችን እየጠቀመን ነገር ግን ወደ አምላካችን የምንሄድበት የጽድቅ መንገድ ግን ወይ ምንኩስና ወይ ጋብቻ ነው ማለት ነው ስለዚህ ዓለም ላይ ለምንኖር የምንኩስና ህይወት ላልመረጥን ወይም ላልተቻለን ወደ ቅዱስ ተግባር ወይም ወደ ጽድቅ የምንሄድበት በጣም የከበረው ነገር ቅዱስ ጋብቻ ነው ማለት ነው ስለዚህ ከዛ የተጣመመ አስተሳሰብ አሁን ወጥቼ ወደዚህኛው አስተሳሰብ መጥቻለሁ ማለት ነው ስለዚህ ታላቆቼም ወይም ደግሞ ኔድሮብ ወደ ነበርኩበት የልጅነት አስተሳሰብ ያላችሁ ሰዎች ቆም ብላችሁ እንድታስቡ ፈልጋለሁ ህይወታችሁ ላይ ባላንስ እንድትሰሩ ፈልጋለሁ ምክንያቱም ህይወት ልክ እንደ መጽሐፍ ናት የሆነ ምዕራፉ ሀዘን ነው የሆነ ምዕራፉ ደስታ ነው ነገር ግን እኛ በነጻ ፈቃዳችን ባላንስ የማድረግ ጉዳይ ነው ወይም ደግሞ ደስታው እንዲያመዝን የመስራት ጉዳይ ነው ስለዚህ ወላጆችም ልጆቻችሁ ኔጌቲቭውን ብቻ የተጣመመውን ነገር ብቻ የተበላሸውን ትዳር ብቻ ያያዩ እንዳያድጉባችሁ ልትጠነቀቁላችሁ ልትጨነቁላችሁ ይገባል ማለት ነው ስለዚህ በጋብቻ ውስጥ መጽደቅ አለ ቅዱሳን አባቶች ይወለዳሉ ቅድስት የሆኑ እናቶች ይወለዳሉ እንረዳዳበታለን ልጆች የእግዚአብሔር ስጦታዎች ናቸው ፈጣሪ ቤታችንን በልጅ ከባረከ ደግሞ ትውልድ እናስቀጥልበታለን በልጆቻችን ቤተሰባችንን አምላካችንን እያመሰገንን እንቀጥላለን ማለት ነው ስለዚህ ጋብቻን ያሁን ማስበው ፈጣሪ ይፈቀደልን እጹብ ድንቅ ሆነ ግሩም ሆነ የጽድቅ መንገድ ነው አስባችሁታል ሆነ ምንወደው ሰው ጋር እየተደሰተን እየኖርን ከምንኩስና ጋር እኩል ሆነ የጽድቅ መንገድ ሲሰጠን ማለት ነውና አምላካችን የምናመሰግንበትን በጣም ደስ ብሎን የምንኖርበት የተከበረ ነገር ነው እንጂ እኔ ለማግባት አልተፈጠርኩም እኔ ለምን አገባለሁ የሚሉ የሆኑ ልክ ያልሆኑ መንገዶችን እያየን ስላደግን ብቻ በዛ አስተሳሰብ እየተቃኘ መኖር እንደሌለብን ስለተሰማኝ ሐሳቤን ሼር ላደርጋችሁ ስለወደድኩኝ ነው እና ውድ ቤተሰቦቼ በተለይ ላገባችሁ ልታገቡ ላሰባችሁ እጮኛም ልትይዙ ላሰባችሁ ሰዎች ክፍል 1 እና ክፍል 2 ከመምህር ኢዮብ ኢማኑ ጋር ስለ ትዳር በጣም ደስ የሚል ቆይታ አድርገናል እናንተን የሚጠቅም ቆይታ እሱን ኢንዲስክሪን ላይ ወይም ዲስክሪፕሽን ላይ አስቀምጥላችኋለሁ እየገባችሁ ተመልከቱ ታተርፉበታላችሁ ቅድም እንደነገርኳችሁ ደግሞ ጥር 21 ልደቴ ነው የልደት ስጦታዎች ከእናንተ ፈልጋለሁ ምንድነው የምፈልገው ብዙ ቤተሰብ እንዲኖረኝ ፈልጋለሁ ስለዚህ 50 ሺህ እና ከዛ በላይ ቤተሰቦችን ማየት ፈልጋለሁ ከወዲሁ የልደት ምኞታችሁን መግለጽ ትችላላችሁ አብራችሁን ስለምትሆኑ ስለምትወዱኝ በጣም አመሰግናለሁ እኔም በጣም አወዳችኋለሁ በጣም አከብራችኋለሁ እንግዲህ አለላ ሚዲያ ላይ ከዚህ በፊት አለላ ሾው ብቻ ነበር የምትመለከቱት ዛሬ ግን የተወሰኑ ሰዎችን ከጠቀምኩ በሚል በዚህ ሐሳብ መጥቻለሁ እንዴት አያችሁት ወደዳችሁት ወይ ምኑን ልቀጥልበት ምኑን ላስተካክል ብዙ ኮሜንት ከተሰጠኝ እንድቀጥልበት እንደዚህ አይነት ጉዳዮችን ብቻዬን ቁጭ ብዬ ለእናንተ ሐሳብን ማካፈልበትን መንገድ እቀጥልበታለሁ ማለት ነው አለላን ዛሬ ከሆነ የተመለከታችሁት አለላ በኢትዮጵያ ንሰየንኳት ቻናሉ አለላ ሚዲያ ነው የሾውም ስም አለላ ሾው ነው አንደኛ ሀገረኛ ነገር ነው ስለስፌት የምንጠቀምበት ነገር ነው እናቶቻችን ናቸው እንደዚህ በቀለም ያስውቡት አለላም በኢትዮጵያ ነው የመሰልኩት ምክንያቱም ኢትዮጵያ የተለያየ ባህል የተለያየ እሴት የተለያየ ቋንቋ የተለያየ ማንነት አላት ለምሳሌ ባለላ የተሰፋ ሞሰብ ወርቅ ብትመለከቱ የተለያየ ቀለም ያላቸው ቀለሞች አለላዎች አንድ ላይ ሞሰብ ወርቁ ላይ ሲሆኑ በጣም ያሳምሩታል ኢትዮጵያም ልክ እንደዛ ነው የተለያየ ባህልም የተለያየ ማንነት ቢኖረንም ኢትዮጵያ ውብ የምትሆነው ኢትዮጵያ የምታድገው ኢትዮጵያ ለኛ ጥሩ ሀገር መሆን የምትችለው አንድ ስንሆን ነውና ለሀገሬ ሰላምና ፍቅር እመኝላታለሁ ጦርነቱም አልፎ መልካም ሀገር ምቹ ሀገር የምትወደድ ሀገር እንድትሆን ከልብ እመኛለሁኝ የእናንተን ሐሳብ ግን በጉጉት ነው የምጠብቀው ኮሜንታችሁን እመለከታለሁ ያላችሁን አስተሳሰብ ማወቅ ፈልጋለሁ ምን እንደተማራችሁበት ምን እንዳገኛችሁበት ማወቅ ፈልጋለሁ በጣም ነው ማመሰግናችሁ ሃና ማርያም ነበርኩኝ በጣም ነው ማመሰግናችሁ ቤተሰብ ሁኑልኝ ወዳችኋለሁ